በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ቆያችሁ? አሜን። ይህን ዓለም ፈጥሮ የሚገዛ አምላካችን የተመሰገነ ይሁን። በዛሬው የዝግጅት መርሃ ግብር አንድ አስተማሪ የሆነ የአንድ ሰው ታሪክ ይዘንላችሁ ቀርበናል። ተከታተሉ። ከለታት በአንዱ ቀን አንድ ሰውዬ ጀልባው ተሰብራበት ደሴት ላይ ያለ ረዳት ይቀራል። እግዚአብሔር ሊረዳው የሚችል ሰው እንዲልክለት አጥብቆ ቢጸልይም ጸሎቱ ሳይሳካለት ቀረ። በዚህም ሁኔታ ውስጥ እያለ ወራቶች ተቆጠሩ። በዚህ ሁኔታ ውስጥ መቆየቱን የተረዳው ይህ ሰውዬ ኑሮን ለማሸነፍ መታተር ጀመረ። በደሴቷ ላይ ለመኖር የሚያስችሉትን ዕቃዎች በጠቅላላ ሰበሰበ። በደሴቷ ላይም የምታኖር ቆንጆ ጎጆ ሠራ። የሰበሰባቸውን ዕቃዎች በቀለሳት ጎጆ ሰብስቦ አስቀመጣቸው። ከዕለታት በአንዱ ቀን ለምግብ የሚያስፈልገውን እንስሳ አድኖ ሲመለስ ትንሿ ጎጆ በእሳት ተቃጥላ ያያታል። ንብረቱ በሙሉ በእሳት ጋይቶ የቀረው የለበሰው ልብስ ብቻ ነበር። ይህም ሰው በግንባሩ ተደፍቶ አምርሮ አለቀሰ። በንዴትና በቁጣ እየጮኸ እግዚአብሔርን አማረረ፣ ከመጠን በላይም አዘነ። ያለኝን በሙሉ አጣሁ፣ ረዳትም የለኝም፣ ይሄ ሁሉ እንዲሆንብኝስ ለምን ትፈቅዳለህ? ብሎ ፈጣሪን አማረረ። ከተደፋበትም ቀና ብሎ ባህሩን ሲመለከት ወደ እርሱ አቅጣጫ አንድ መርከብ ሲመጣ ተመለከተ። ከዛም ይሄ ሰውዬ በመርከበኞች አማካኝነት ከነበረበት ደሴት ተወሰደ። ከተማ ደርሰው ከተረጋጉ በኋላ ሰውየው የመርከቧን ካፒቴን እንዴት ልታገኙኝ ቻላችሁ ብሎ ጠየቀው። ካፒቴኑ በውቅያኖሱ ላይ እየተጓዝን በርቀት ወደ ሰማይ የሚወጣ ጭስ አይተን ነው አለው። ጭሱ ምን እንደሆነ ለማየትም ወሰንን። እኛም ስንመጣ አንተን አገኘንህ አለው። ለካ ፈጣሪ ሁሉንም ለበጎ ይለውጣል። መጥፎ የሚመስሉ አጋጣሚዎችን ለበረከት አድርጎ ይቀይራቸዋል ብሎ አምላኩን አመሰገነ። እኛም ክርስቲያኖች ከዚህ ታሪክ ትልቅ ቁም ነገር እንማርበታለን። በእውነት በሕይወታችን ውስጥ የትኛውም አይነት ፈተና ቢያጋጥመን ሁሉን ለበጎ የሚያደርገው አምላካችን ሐዘናችንን ደስታ፣ ችግራችንን ተድላ ያደርግልናል። ከእኛ የሚጠበቀው የማይናወጽ እምነት ብቻ መሆኑን ለመረዳት ያስችለናል። ከላይ ከተመለከትነው ታሪክ ጋር ተያያዥነት ያለው አንድ ግጥም በመቀጠል እናቀርባለን። ተከታተሉ። ኑሮ አልገፋ አልሸነፍ ሲለኝ፣ ላይታች መኳተኑ በእጅጉ ታከተኝ። የችግሮች ናዳ የፈተናን ቋጥኝ፣ የኑሮን ተራራ መሸከም ከበደኝ። የቀኔን ሸለቆ መሻገር አቃተኝ። በውድቀቴ ሁሉ በጣም ተማርሬ፣ ቅስቤ ተንኮታክቶ አንገቴን ሰብሬ፣ ለኑሮ ግብግብ እጆቼን ሰጥቼ፣ ነገር ዓለምን ሁሉን ነገር ትቼ፣ እኔስ ብዬ ነበር የኔ ነገር አልቋል፣ የሕይወቴ ፍጻሜ መቼ ላይ ይሆናል እያልኩኝ ስጠብቅ የኔን መጨረሻ፣ መጨረሻ ያልኩት ሆኑልኝ መነሻ። በእግዜር አቆጣጠር በአምላክ ካላንደር፣ ለካስ የኔ ጊዜ ቀኔ ገና ነበር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ታኮቶ የሴባ ስሙ ለእግዚአብሔር ወትረ በኩሉ ጊዜ በኩሉ ሰዓት አሜን።